ከተማ ተቀምጦ ትራስ አመቻችቶ ቀዝቃዛ እየመረጠ ቁርጥ እየቆረጠ ባለሀብቶች ላይ ግብር የሚጥል ኃይል ፋኖ ሊባል አይገባውም ሲሉ አርበኛ መሳፍን ተስፉ ተናገሩ። በርቀ ሰላም ከመንግስት ጋር ተቀራርቦ መስራታችን በስም የሚነግዱ ህገወጥ ድርጊት ላይ የተሰማሩ ሰዎችን ለመቆጣጠር ያስችላል ብለዋል። አለምን አዛናው ዝርዝር አለ። በሰሜን ጎንደር ዞን ዳባት ወረዳና አካባቢው የነበረ የእርስ በርስ መገዳደል እንዲቀር እርቀ ሰላም መደረጉን መዘገባችን ይታወሳል። ያኔ የተጀመረው አካባቢውን ሰላማዊ የማድረግ ስራ ፍሬ አፍርቷል። አርበኛ መሳፍን ተስፉን ጨምሮ ከእርሳቸው ጋር የነበሩ 15 ሰዎች በሰላም ገብተዋል። አርበኛ መሳፍን ተስፉ ከአማራ ብዙሃን መገናኛ ድርጅት ጋር በስልክ ባደረጉት ቆይታ እንደገለጹት የእሳቸውን ስም በመጠቀም ያልተገቡ ተግባራትን የሚፈጽሙ ሰዎች እንደነበሩ ያስታውሳል። ባለሀብቶችን ያላግባቡ ግብር የሚጠይቁ ሰዎች ፋኖ ሊባሉ አይገባም ብለዋል። ፋኖ አማራ ማለት በበረሃ ሆኖ የሚንከላታና እየተራበ እየተጠማ ለእግዚአብሔር እውነታውን ነገር እየነገረ እቅዱ ግብና ግብ እንዲያመጣ አሰብና መንቀሳቀስ ሲገባው ትራስ አመቻችቶ ቀዝቃዛ እየመረጠ ቁርጥ እየጠበሰ የሚኖር ፋኖ እኔ አልቀበለውም። በጎንደር አካባቢ ያሉ አሁንም ሁሉ ሙሉ በሙሉ ባይሆኑም ወደ ስር የገቡ አሉ። እነሱ ሀብታም እየጠየቁ ያላግባብ ሀብት እየጠየቁ እንደቆዩ ይህ እኔንም ይሰማያል። እኔ ድሀ ለድሀ ለመበደል ሳይሆን ድሀን ነጻ ለማውጣትና ሰርቶ ለመብላት ሰላም እንዲመጣለት የማስብ ሰው በመሆኔ በእኔ ስም ይህን የሚያደርጉ አሉ። ግን ሰው እያሰሩ 100 ሺህ ብር 200 ሺህ ብር 160 ሺህ ብር እየቀጡ ፋኖ እንዲያደርግ የሚል ነገር እንዲጠላላና ጥላሸት እንዲቀባ የሚያደርግ ከህግ ውስጥም ኬዝ አለ። አካባቢውን ሰላምና ጸጥታ ለማስጠበቅ ተቀራርቦ ለመስራት የተደረሰው ስምምነት የቀጠናውን ሰላም ለማስጠበቅ ፋይዳው የላቀ ነው ያሉት አርበኛ መሳፍንት በስም የሚነግዱ ሰዎች እንዳይኖሩም ያግዛል ብለዋል። ያለፉትን ስህተቶች መንግስትን ይመስላል ከእናንተ መታገስ ይጠበቅባችሁ ነበር። ግን ባለመታገሳችሁ የተፈጠረው ችግር በጋራ ሙሉ በሙሉም ባናየው፣ መንግስት ግን ለሞቱም ሆነ ለቆሰሉ መሸፈን የሚችል መንግስት ነው ሲሉ ሽማግሌዎች ትናንት ውሳኔ አሳርፈው ወደ ስምም አግብተውናል። ለቀጣዩ ላለ ነገር ደግሞ ያው በጋራ እንሰራለን የሚል ነገር ነው ቃል የተጋባነ። ምንጊዜም ለዳባት እና ለጎንደር ብቻም ሳይሆን ለአማራ ክልል ያው ያለ አቅሜን ዋስትና ሆናለሁ፣ የሚያግዘ አካልም ባገኝ ከዛ ጋር በጋራ ማድረግ እፈልጋለሁ የሚል ምኞቴን እየገለጽኩ ነው ያለው። ግን እኒህ ያልጠሩ ሰዎች በየወረዳው ተሰግስገው ያሉ ኃይሎች ግን ያው ጸጥታውና ችግሩን እየፈጠሩብን ያለ አሁንም መንግስት ለደህንነታቸው ጥበቃ እንደሚያደርግላቸውና ወደ ልማት ለመግባት ለሚፈልጉት ደግሞ የልማት ተጠቃሚ እንዲሆኑ እድል መመቻቸቱ ተገቢ ነውም ብለዋል። አንተን ጥበቃ የሚያደርጉን ሰዎች መንግስት እናስባለን ብለዋል። ይህን ሰጥተን ላለው ለሌላ ፋኖ አባላት ግን በልማት የሚሰማራውን እናግዛለን፣ በምንሻ ገብቶ የሚሰራውን በልዩ ኃይል ገብቶ የሚሰራውን እንቀበላለን የሚል ነገር ነው የሚሉኝ።